በዚህ አመት የምንጀምረው የሁለተኛው ዙር የመጀመሪያው አመት ያረንጓዴ አሻራ መርሃ ግብር መሪ ቃል ነገን ዛሬ እንትከል ይላል። ነገን ዛሬ እንትከል ማለት በዚህ ስፍራ እንደምታዩት ይህ ውብ የማንጎ ዛፍ ልክ እንደ ቤት ጥላ ሆኖ ላይን ይማርካል ፍሬው ይበላል ከዚያም አልፎ ልክ እንደ ቤት ያገለግላል። ይሄንን ምርጥ ቦታ ያየነው አርቀው በሚያዩ የሆኑ ኢትዮጵያውያን ነው። ትናንት የተከሉ ዛሬ ለኛ ውብ መሰብሰቢያ ቦታ የተውልን እኛም ለሚቀጥለው ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው። ያደላቸው የበረቱ ሀገራት ለልጆቻቸው መሰረተ ልማት ሰርተው ብር በባንክ አስቀምጠው ቅሪት አኑረው ወረት አኑረው ለልጆቻችን ለሚቀጥለው ትውልድ ይሁን ይላሉ። እኛ ኢትዮጵያውያን ቢያንስ ቢያንስ ለልጆቻችን ባንክ የምናስቀምጠው እንኳ ገንዘብ ማቆየት ባንችል ለልጆቻችን በየመስኩ በየተራራው የምናኖረው ዛፍ ቢኖር ይህ ዛፍ ምግብ ይሆናል፣ ይህ ዛፍ መድኃኒት ይሆናል፣ ይህ ዛፍ ዓለምን እያሰጋ ካለው ከሚያሰጉ ዋና ዋና ጉዳዮች ውስጥ አንደኛውና ዋነኛ የሆነው የክላይሜት ቼንጅ በሚመለከት ሊመጣ ያለውን አደጋ ለማስቀረትም በከፍተኛ ደረጃ የሚያግዝ ስለሆነ ዛፍ መትከል መድኃኒት መትከል፣ ዛፍ መትከል ምግብ መትከል፣ ዛፍ መትከል ውበትን መትከል፣ ዛፍ መትከል ኃይለኛ ውሃ ተቀናጅቶ ሊያጠፋን ሲመጣ የሚከላከልን አጥር ድንበር መስራት፣ ዛፍ መትከል ከተፈጥሮ ጋር መስማማትና መግባባት ነው። በዚህ ምክንያት ከምንሰራቸው አንኳር አንኳር ስራዎች መካከል አንደኛውና ዋነኛው ተደርጎ ቢወሰድ ለሁላችን የሚጠቅም ለልጆቻችን ደግሞ የሚያኮራ ውርስ ስለሚሆን እያንዳንዱ ኢትዮጵያዊ ሴት ወንድ ትልቅ ትንሽ መምህር ተማሪ አርሶ አደር ነጋዴ ባለስልጣን በተቀናጀና በተደመረ መንገድ ሁላችን ልንሰራው ልንከውነው የሚገባ አንድ ሀገራዊ ቁም ነገር የወል እውነት ካለ ለልጆቻችን መልካም የሆነና ግሪን የሆነች ኢትዮጵያን መተው ነው። በዚህ ጉዳይ ሁላችን መረባረብ ይኖርብናል። ባለፉት 4 ዓመታት 20 ቢሊዮን ችግኝ ለመትከል አስበን አቅደን 25 ቢሊዮን ችግኝ ተክለናል። በዚህኛውም በሚቀጥሉት 4 ዓመታት የዚህን ክረምት ጨምሮ ተጨማሪ 25 ቢሊዮን ችግኝ በመትከል በድምሩ ከዓለም አንደኛው የአፎረስቴሽን ፕሮጀክት 50 ቢሊዮን ችግኝ የመትከል ስራ ይሆናል። ከዓለም በደህነት ከዓለም በችግር ከዓለም በድርቅ የታወቅንባቸው ብዙ ኔጌቲቭ እውቅና ያገኘንባቸው ጉዳዮች ያሉ ቢሆንም ቢያንስ 50 ቢሊዮን ችግኝ በመትከል በዓለም የመጀመሪያው ከባቢን የመጠበቅ አኩሪ ተግባር ሰራተኞች ስለሆን እኔም እናንተም እንኳን ደስ ያለን ለዚህ እድል ለዚህ ክብር ስላበቃን ይሄን በታማኝነት የምንፈጽም ለመሆን ደግሞ እንዲያበቃን እመኛለሁ። ዘንድሮ የምንጀምረው ሁለተኛው ዙር ከዚህ ቀደም ከተከልናቸው የሚለየው በብዛት ብቻ ሳይሆን ጥራት ላይ ያተኮረ መሆኑ ነው። ፍራፍሬ ላይ ባለፉት 2-3 ዓመታት በተለይም ማንጎ፣ ሙዝ፣ ፓፓያ ሻል ያለ አቮካዶን ጨምሮ ሻል ያለ ውጤት አስመዝግበናል። በዚህኛው 4 ዓመት ማተኮር ያለብን መንደሪን፣ ጊሽታ፣ ኮክ ከሁሉ በላይ ደግሞ አፕል ማስፋፋት ይኖርብናል። አፕል በወይና ደጋና ደጋ ከፍተኛ ቦታዎች ላይ በስፋት ሊመረት ይችላል። የኛ ከፍተኛ ቦታዎች ደግሞ እንደምታውቁት ለምግብነት የሚውል ዛፍ የላቸውም። አዲስ አበባና ዙሪያውን ጨምሮ አግሬሲቭሊ መትከል ያለብን አንዱ የፍራፍሬ ዝርያ አፕል ይሆናል። አፕል በአገር ውስጥም በእጅጉ ያስፈልጋል፣ ከአገር ውጭም በእጅጉ ያስፈልጋል። እነዚህ ፍራፍሬዎች
بمقب راس اللمشال يلن المشات لما كون يميع قزوس لهنا يتكل اقرا من قد يمقب في اللاغو تاتشاتشن لمملس يميع سجسران سرال ولتنياو تقرات ميهونو هاقر بكال زافن يمنتك لاتشو زافوج كنياو غا يتفترو كنياو غا يمينورو يميقت من المكرام يميقوا قوامو اندي هونو بابزانياو هاقر بكال اندي هونو يمكرال بطرات لايسنا تكر مقبنا هاقر بكال لايكا تكون كالا من امترتر لجو تشاتشن تمرامرو بركت يالا مدانيت كزياوست لياغنيو يشلال تراتم مسرات يادرغا 50 بليون چگين ኢትዮጵያ ላይ እስከሚከተለው ምርጫ ይህ መንግስት ማሳካት ከቻለ አንድ በዘመን መካከል የማይናወጥ አሻራ አስቀምጥ ማለት ነው። ይህንን በከፍተኛ ያላፊነት ስሜት መምራት ስለሚያስፈልግ የሃይማኖት አባቶች መምህራን ተማሪዎች ሙሽሮች ሁሉም ኢትዮጵያዊ በያለበት ስፍራ ይህንን ተግባር በመፈጸም ለልጆቹ عند የሚጨበጥ ነገር የመተውን ስራ እንዲማር እንዲያስተምር እንዲያደርግ ማድረግንም ህይወት የህይወቱ አካልና ለመምድ እንዲያደርግ ዚያላቹ አላፊዎች መላው ኢትዮጵያ ህዝብ በከፍተኛ ኃላፊነት ስሜት እንድንከውን አደራ ልላቹ ፈልጋለሁ። ዛሬ የምንጀምረው ተከላ በየቀኑ እስከ መስከረም የሚከናወን ይሆናል። በጥራት እንተክላለን በጥንቃቄ እንተክላለን የመብቀል ሬቱንም ዘንድሮ አምናጫምና ከነበረው ሻል እንዲል እናደርጋለን። ይህ የዝናብ መጠን ይጨምራል ያየር ጸባይ ያረጋጋል የምግብ ፍላጎታችንን በስፋት ለመመለስ ያግዛል። እንደዚህ አይነት መልካም ተግባር ላይ የሚሳተፉ ዜጎች በሙሉ ክብር ሊሰማቸው ይገባል። ከምናጠፋው በርካታ ጊዜ ውስጥ ውስኑን ቀንሰን ኢትዮጵያን በማልበስ ነገን ዛሬ እንድንተክል ሁላችሁንም በታላቅ ትህትና እጠይቃለሁ። መልካም ጅማሮ ያማረ ፍጻሜ ይሁንልን። አመሰግናለሁ።